አዎ አይ እንዴት ከተመጂ አይ ሚሽን ካለ ለዝመንቀፍ መጨረሻ አይ አይ ናችልም ናገ ሸበላ ምንነዚህ ጋር ቆቅ እንግዲህ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ልደት ባከበርን ማግስት የሚከበር ልደት ነው በራሱ ለየት የሚያደርገው ነው። ስላወቅንሽ ጌታችን ስለሆንሽ እጅግ በጣም ደስተኛ ነኝ። የልባችሁን መሻት ሁሉ እግዚአብሔር ይሙላላችሁ። በመንገዳችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። በጣም እንወዳችኋለን። ብዙ ረጅም እድሜ ይሁን። ስለዚህ I'm not telling you what to do.
Happy birthday to you.
Vale, sí, vale.